ዓለማችን በርካታ አስደናቂ የቴክኖሎጂ ውጤቶችን በመጠቀም እጅግ የተራቀቁ ህንጻዎችን ስትገነባም ተመልክተን ይሆናል። የዛሬው ግን ከሁሉም የተለየና ጆሮን ጭው የሚያደርግ አይንን የማያስከድን ጭንቅላትን በሐሳብ የሚጠልፍ እውነታን ይዞ ይሁላችሁ የኮንስትራክሽኑን ዓለም እየወዘወዘው ነው። ህንጻዎች ሲገነቡ ግንባታቸው ከስር ከመሰረታቸው መጀመሩን መቼም የግንባታው ዓለም የቱን የሚያክል አደኩቢል የሚከተለው ያሰራር ሂደት መሆኑ ለጆሮ አዲስ አይደለም። ይልቁንም አዲስ የሆነው ዜና ህንጻ ከስር ወደ ላይ ሳይሆን ከላይ ሊንጠለጠል ነው መባሉ ነው። አዲስ የሆነው ዜና ለዚያውም ባለ አንድ አይደለም፣ ባለ ሁለትና ባለ ሶስት ፎቅ ሰማይ ጠቀስ ግዙፍ ህንጻ ሊንጠለጠል ነው ተብሏል። ይህ ከሰሞኑ እንጠለጠላል የተባለውና ከላይ ወደ ታች የሚንጀረገገው ህንጻ ለመሆኑ ምንድነው? ሳይንሱስ ይህንን ግንባታ እንዴት ይመለከቷል? የሰው ልጆችስ በእውኑ በዚህ ተንጠልጣይ ህንጻ ውስጥ ይገብተው ይኖራሉ ይሰራሉን? ይህ የዛሬው ዝግጅቴ የሚቃኘው አስገራሚው ፕሮግራም ይሆናል። ይህንን ቻናሌን ሰብስክራይብ በማድረግ የዶል ምልክቷን በመጫን በየለቱ አነጋጋሪና አስገራሚ ፕሮግራሞችን እንድትከታተሉ ጋበዝኩ። ወደ ዛሬው ፕሮግራም አለፍኩ፣ አብረን እንከታተለው። ሎትሮ ህንጻዎች ስማቸው ሰማይ ጠቀስ ነበር፣ ይህ ግን ህዋ ጠቀስ ተብሎለታል። አናሌማ ታወር ሲባል የተሰየመው ይህ የዓለማችን የመጀመሪያው ተንጠልጣይ ሰማይ ጠቀስ ከሚባለው አልፎ ህዋ ጠቀስ የተባለው ህንጻ ዓለምን እያነጋገረ ይገኛል። የሰው ልጅ ሰማይ ጠቀስ ሲል ህንጻዎችን የሚጠራው በተለይም ደግሞ በቁመት የላቁትንና ከፍተኛ የሆኑትን ህንጻ ለመጥቀስ ሲባል ነው። እነዚህም ሰማይ ገደባቸው እንደሆነ የታወቀ ነው። አሁን ግን እያሉን ያሉት ህዋ ጠቀስ ህንጻ ነው። ህንጻው ከትክክለኛ አስትሮይድ ጋር እጅግ ወፍራም በሆነ ኬብል ገመድ ተያይዞ የሚንጠለጠል እንደሆነ ሲነገር ከፍታው ከመሬት 50 ሺህ ጫማ ይልቃል ተብሎለታል። ታዲያ ይህ መሰረቱን ሳይንቲስቶችና ኢንጂነሮቹ ዩኒቨርሳል ኦርቢታል ስፖርት ሲስተም ሲሉ ይጠሩታል። ዘ ክላውድ አርኪቴክቸር ኦፊስ የተባለ ከናሳ ጋር በጥምረት የሚሰሩት ይህ የአርኪቴክቸር ካምፓኒው በደረጃ የሚሰሩትን ስራና የሚከተሉትን ቅድመ ሁኔታ በዝርዝር አስቀምጦ ዲዛይኑን ከሰሞኑ ለዓለም ህዝብ ይፋ አድርጓል። አንደኛ፣ የናሳ ሳይንቲስቶችን ዕውቀት መጠቀም አስትሮይድ ሪዳይሬክት ሚሽንን በመጠቀም ለዚህ ህንጻውን ለመሸከም ምቹ የሚሆኑትን አስትሮይዶች በማግኘት በጨረቃ ዙሪያ በመሬት ኦርቢታል ላይ የተረጋጋ ስፍራ እንዲሰጠው ያደርጋልም ብለዋል። አንደኛው ሂደት ታዲያ በራሱ ለአእምሮ የሚከብድና ለማመንም ለመረዳትም ጊዜ የሚፈጅ ይሁን እንጂ አንድ ነገር ልብ በሉ ይላሉ ሳይንቲስቶቹ። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2014 የአውሮፓው ስፔስ ኤጀንሲ ሮዜታ ሚሽን ሲል የሰየመውን ተልእኮውን ኮሜት በተባለው ግዙፍ የአቧራና ከበረዶ ክምችት የሚገነባ በፀሐይ ኦርቢት ላይ የሚገኝ አካል ላይ ማሳረፍ ችሎ ነበርና በህዋ ላይ ከሚገኙ አካላት ጋር ግንኙነት ማድረግ አሁን ገና የጀመረ እንዳይመስላችሁ ልብ በሉ። ክላውድ አርኪቴክቸር ኦፊስ ወይም ሲኤኦ ለማድረግ ያቀደው ይህንኑ ነው። ምድር ከበደኝ ያለች ይመስል ህንጻዎቿን የሚሸከምላት አካል ከህዋ ላይ እየፈለጉ መሆናቸውን እንግዲህ በፕሮጀክታቸው ላይ በግልጽ አስቀምጠውታል። ይህ መሆኑ ወደ ሁለተኛው የግንባታ ሂደት ያመራናል። ሁለተኛው ትክክለኛው አስትሮይድ ከተገኘ በተረጋጋ ቦታ ላይ እንዲቆይ ከተደረገ በኋላ ቀጣዩ እርምጃ የሚሆነው ጠንካራ የሆነና ማንኛውንም ነገር አንጠልጥሎ መሸከም የሚችል ልዩ ኬብል ከአስትሮይዱ ጋር ተያይዞ ወደ ታች ወደ መሬት እንዲወርድ ይደረጋል። ገመዱ የሚታሰርበት ይህ አስትሮይድ ወደ ታች የሚያንጠለጥለው ወፍራምና ጠንካራ ኬብል የህንጻው ነዋሪዎችንና ጎብኚዎችን ከሰሜን ንፍቀ ክበብ ወደ ደቡብ ንፍቀ ክበቦች የሚያመላልስና እንደ ኒውዮርክና ዱባይን የሚሸፍን 8 ቁጥር መሳይ እንቅስቃሴን የሚያደርግ ህንጻ ነው ተብሎለታል። ሶስተኛው ደግሞ የዚህ አነጋጋሪ ህዋ ጠቀስ ህንጻ የግንባታ ሂደት ግንባታው የሚጀመርበት ጊዜ ሲሆን ህንጻው ቀድሞ በተዘጋጀው በአስትሮይድ ላይ የተንጠለጠለ ኬብል ላይ ወደ ታች ቁልቁል እንዲንጠለጠል ይደረጋል ተብሏል። ህንጻው አናሌማ ታወር ይባላል። የአናሌማ ታወር ዲዛይነር የሆነው ኦስታሪና ለሲኤንኤን እንደገለጸው ከሆነ ህንጻው ቀለል ያለ ክብደትና የተሻለ እድሜ መቆየት የሚችሉ ግብአቶችን እንደሚጠቀም የገለጸ ሲሆን ለአብነት ያህልም ካርቦን ፋይበርና አልሙኒየም ዋነኞቹ ህንጻውን ለመገንባት የምንጠቀምባቸው ቁሶች ናቸው ሲል አስረድቷል። ኬብሉ በራሱ በተለቀቀ የኬብል ኢንጂነሪንግ አማካኝነት የሚገነባ ሲሆን በተከታታይ ለፀሐይ የሚያጋልጥ በመሆኑ እጅግ ውስብስብ ሳይንሳዊ ጥናቶችን አልፎ ኬብሉ ይገነባል ሲሉ ባለሙያዎቹ አስረድተዋል። أنالي ما ثور بلاولاي لالو ما برسب يوها من جميعهنو بلاولاي يميقت تمولت يزنابنا يكابا أير ارتباطن يميكماتشو قاتوج سينوروت نزي زنابنا ككبابي أيرولاي يميسبسبوم بتفتازل أيروچن سيمي كلوزد لوب بتوالي يوها ما تارا منجد تتارتو لنواريونا قوبنيو انديدرسو يدرغال بلوال يهنساو يلاينغو كفتا كمريت ألال بلاي 32000 متر لاي እንደሚጠናቀቅ ሳይንቲስቶቹ ያስታወቁ ሲሆን ታዲያ በዚህ ከፍተኛ የሆነ ከፍታ ላይ ሊኖር የሚችለውን ጽንፍ ያዘ የአየር ንብረትም አስቡት። ህንጻው በቀን ውስጥ በመድር ላይ ከሚኖሩ ሰዎች በላይ የ45 ደቂቃ ተጨማሪ የፀሐይ ብርሃን እንደሚያገኝ ሲገለጽ ከዚያ ውጪ ያለው ቅዝቃዜ ከዜሮ በታች እስከ 40 ዲግሪ ሊቀዘቅዝ ይችላልና በማንኛውም ሁኔታ ውስጥ በህንጻው ውስጥ የሚገኝ ማንኛውም ሰው አለባበሱን አስተካክሎ መገኘት ይጠበቅበታል። እድለኛ ሆናችሁ የመጀመሪያዎቹ የዚህ ህዋ ተቀስ ህንጻ ነዋሪ ለሆናችሁ ከአየር ንብረቱም በዘለለ አዳዲስ የፊዚክስ ህጎችን ተለማምዳችሁ መተግበር ይተጠበቅባችኋል ይላሉ። በቀድሚያ በዚህ ህንጻ ውስጥ የሚኖሩ አንድ ቋሚ የሆነ አድራሻ አይኖራቸውም ምክንያቱም አናሌማ የስምት ቁጥር ቅርጽ ያዘውን እንቅስቃሴውን ተከትሎ ስለሚንቀሳቀስ አንድ ቋሚ መገኛ ሀገር አይኖርም። በዚህ ህንጻ ላይ ነዋሪ የሆነ ሰው ባድራሻው መልእክት ለመቀበል የሚያዳግተው ለዚያም ነው ይላሉ። ነገር ግን ህንጻው የሰው ልጅ የሚያስፈልገውን ማንኛውንም ነገር ከውጭ አትፈልጉም ሁሉም በዚሁ ይገኛል በማለት ማስተዋቂያዎችን ህንጻው እያስነገረ ነው። ለህንጻው የሚያስፈልገው የኃይል አቅርቦት ከፀሐይ ብርሃን አማካኝነት የሚገኝ ሲሆን ቁመቱ ከፍተኛ ከመሆኑም በዘለለ በታችኛው የህንጻው ክፍልና የላይኛው የህንጻው ክፍል መካከል እጅግ ከፍተኛ የሆነ የአየር ንብረት መቀያየር በመኖሩ ህንጻው ወጥ የሆኑ መስኮቶችን ከመጠቀም ይልቅ በመጠናቸውም ሆነ በአይነታቸው የተለያዩ መስኮቶችን እንደሚጠቀም ተገልጿል። እስካሁን ከዲዛይን ባልዘለለ የግንባታ እንቅስቃሴ ያልጀመረው ይህ ዓለማችንን እያነጋገረ ያለ የህንጻው ዲዛይን ጊዜው ደርሶ ሲገነባና ሲጠናቀቅ ያለማችን ረጅሙና ተአምረኛው ህንጻ ሊያስብለው ይችላል። ዲዛይኑ በሰዎች ጭንቅላት ላይ በርካታ ጥያቄዎችን ትቶ መጓዙ አይቀሬ ነው። በመድር ላይ ከሚኖሩ ሰዎች ጋር እንዴት እንገናኛለን? ቤተሰቦቻችን ዘመዶቻችንን ተንጠልጥለን ከመመልከት ውጪ እኛ ያለንበትን አይደርሱም አያዩንም መጨረሻችንስ ምን ይሆናል የሚለውን ጨምሮ መቼም አቀም ኖሯቸው በዚህ ዓለምን ጉድባስ ባለው የመኖሪያ አፓርትመንት ተንጠልጣይ ህንጻ ላይ ለመኖር የሚፈልጉ ሁሉ ጥያቄን መጠየቃቸው አይቀርም። ታዲያ ጎብኚዎቹና ንድፍ አውጪዎቹም ለዚህ ጥያቄዎች የራሳቸው ምላሽ አዘጋጅተዋል። የአናሌማ ታወር ዲዛይነር የሆነው ኦስታፕ ሩዳክቬጅ ግዙፉ ሰውን ማንቀሳቀስ የሚችሉ ድሮኖችን የሰውን ልጆች ከምድር ወደ ህንጻው ከህንጻውም ወደ ምድር ለማመላለስ ይዘጋጃሉ ብለዋል። ከዚህም በተጨማሪ የኤሌክትሮ ማግኔቲክ ሳንሰሮች ሰዎችን ከምድር ወደ ህንጻው ከህንጻውም ወደ ምድር ለማመላለስ ታቀደዋል ሲል የመጓጓዣ ነገር እንዳያሳስባችሁ ከዘመዶቻችሁ ጋርም አትቆራረጡም ሲል ምሎ ይገዘታል። ይህ ማለት እንግዲህ ቀደም ብሎ በሳይንስ ፊክሽን ፊልሞች ላይ እንደምትመለከቱት አይነት ማለት ነው። በአሁኑ ሰዓት የዚህ የህዋ ተቀስ ህንጻ ፕሮፖዛል ለኦትሮ ቀንጡ ነገሮችን ለምትመርጠው በሰማይ ተቀስ ህንጻዎቿ በመተታወቀውና የግንባታ ተቋማታ የሚጠይቁትም ገንዘብ ቢሆን ከአሜሪካ ጋር ሲነጻጸር ረከስ ይልባታል በመተባለው ዱባይ ፕሮጀክቱን እንደማስጀመሪያ ቦታ የተመረጠች ሲሆን ቀስ በቀስ ኒውዮርክን ጨምሮ ሌሎችም ይቀላቀሏታል ተብሏል። የሚገነባው ይህ ተንጠልጣይ ህዋ ተቀስ ህንጻ 2/3ኛው ክፍሎቹ የሚሆኑት የመኖሪያ ወይም የማራ ስፍራዎች ሲሆኑ የተቀሩት ደግሞ የሥራ እንቅስቃሴዎች የሚደረጉባቸው ቢሮዎችም ይሆናሉ ተብሏል። የንድፍ ባለሙያውና የዚህ ሁሉ አስገራሚ ሆነ አፈጣጣሪ ያለው ህንጻ ሐሳብ አመንጪ የአናሌማ ታወር ዲዛይነር የሆነው አስታፕ ስለ ሁኔታው ይህንን ሐሳብ ምን ስትላሰብከው ሲባል ለቀረበለት ጥያቄ የሰው ልጅ ቀድሞ በዋሻው ውስጥ ይኖር ነበር ቀስ በቀስ ቤትን ከሳርና ከጭቃ መቀለስ አንድ ብሎ ጀምሮ ቀላል የሆኑና ሰማይ ሊባጥጦ የደረሱ ሰማይ ተቀስ ህንጻዎችን እስከ መገንባት ደረሰ። አሁን ደግሞ የኔና እናንተ ጊዜ ነው። ጊዜው ከዚያም ማለፍ የምንልበት ነው ከምድር የምንላቀቀበት በማለት የአዲሱ ተንጠልጣይ ህንጻ ጎርፍ የመሬት መጥለቅለቅ ሱናሚ ሌሎችም ምድራዊ ተፈጥሯዊ ጥፋቶችም የሚያሰጉት አይደለምና ነዋሪዎቹን ከሐሳብ የሚያሳርፍ ከጭንቅም የሚገላግል ነውና እመኑኝ ይህ ፕሮጀክት ተሳክቶ ይህንን ህንጻ በሰማዩ ላይ ያንጠለጠልኩት ከሆነ ያኔ ተአምርታ ያላችሁ ሲል ነበረ ለመገናኛ ብዙሃኑ በሰጠው መግለጫ የገለጠው። ይሄውላችሁ እንግዲህ ዓለማችን እንዲህም ያለች ናት